እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላቸው የመጣሁት ክፍል አምስት የበቆ አባቶችና የስውራን አባቶች በከተማችንና በዘመናችን ወይም የትም ቦታ ቢታዩም በዘመናችን የተገለጡትን የእግዚአብሔርን ፈቃዶች እንደ ብርቅ የሆነብንን ተአምራት አራለሁ እያለ እግዚአብሔር የሚናገርበትን ነገር እንሰማለን ይህን ና ይህን እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን በመጀመሪያ የምነግራችሁ የበቆ አባት የተቀረጹበት የሆነ ቪዲዮ አለ ብያችሁ ነበረ እሱ አልተፈቀደልኝም አታውጣውን ያሉኝ ማለት ያልተፈቀደልኝ ከዋናው ከጉዳዩ ሳይሆን አባቶች ደቡ ላይ ቪዲዮን አታውጣው ዝም ብለህ እንዲሁ በቃልህ ብቻ ተናገር ብለውኛል ማሆይን ኢንተርቪውንም ራሱ ድምጻቸውን እንዳላወጣው ነው የተነገረኝ ዞሮ ዞሮ በሰፊው እግዚአብሔር ፈቅዶ እንዲወጣ ነው የተፈቀደው እኔም ያዝ አርጌዋለው የተቀረውን ግን ደብረ ዘይት አካባቢ ቄሮችና ሸኔ ወይም ኦነግ ሸኔዎች መጥተው አይተዋቸው እኝን ደቃቃ ሽማግሌ ተአምራት ያደርጋሉ ስትሉ አታሳፈሩም ትንሽ በጣም ምትገርሙ ናቸው ምን ን ጥይት የሚያበላሹ ናቸው እሳቸውን እሳቸው ሆን አንድ ጥይት ብተኩስ ጥይት ማበላሸት ወይም ጥይት ማባከል ነው የሚሆነው ጊዜያችን አቃጠላችሁብን ብለው ትተዋቸው ሄደዋል እና በዛው ጊዜያቶች ውስጥ ነው እነዚህ የተሳደቡት ቀሮችም ሆኑ ሸኚዎች የሞቱት የሚባለው እኚህን አባት መተው ተናግረዋቸዋል ከተባለበት ጊዜ ጀምሮ ራሱ እኚህ አባት በጣም ከባድ የሆነ ሱባኤን የገቡት ዘግተዋል ነው የሚሉት መተው ብቻ አይተዋቸው እናንተ የምታወሩትን የምትሰበሰቡትን ነገር በሙሉ ይሰማሉ ነቢዩ ኤልሳ የሚባል በመጽፍ ቅዱስ ውስጥ አለ የትም ቦታ ላይ ሆኖ ማንም ሰው የሚያወራው ነገር መስማት የሚችሉ የትም ቦታ መሰወር ይችላሉ ተብሎ ተነግሮ ነው እንግዲህ አባባ ይሰውራሉ ተብለን ነበር የመጣ ነው ይሰወራሉ እንዴ ብሎ ነው የጠየቋቸው እና አረ ልጆቼ እንኳን አር ለምን ይለሰውር ቀርቶ እኔ በጸሎት የራሱ አምላኬ ተሰውሮብኝ ባክን አምላኬው የተገለጥልኝ ሰላም አውረድ እያልኩ እየጸለይኩ ነው ብለው በሰላም መልሰዋቸዋል እና በቀጥታ እነሱ ለጠየቁ ጥያቄ መልስ የሚመለስላቸው መስሏቸው ደረቅ ጥያቄ ሲጠይቁ ደረቅ መልስ የተመለስላቸው ወደ ቁም ነገሩ ስንገባ እኛ አባት ከአንድም ሁለት ጊዜ ሹፌሮች ሲናገሩ ሰምቻለሁ ከደብረ ዘይት ወደ አዲስ አበባ በምንመጣበት ቅጽበት ውስጥ ጎንበስ ብለው የለበሷትን ልብስ ያችን እህል የሚይዙባትን ፌስታል ና ያችኑ ከዘራ እንደያዙ በመኪና አልፈናቸው ሄደን ከዛ ከፊት ደግሞ እንደገና ከተወሰነ ኪሎ ሜትር ርቀት በኋላ እንደገና አሁንም እኝን ሰውዬ እናያቸዋለን እንዴ እኚህ ሰውዬ አሁን አላየናቸውም እንዴ ክላክስ እየነፋል ነበር ባጠገባቸው ያለፍከው ሲ ያላየቸው ማለ ረኔቻቸው አሉኝ ሰው ምንድን ነው ይሄ ነገር ይሄ ምናልባት የሆነ አይነት በሽታ አላሉ ምን የሚባል በሽታ ነው አሁን አሁን የሆነ ነገር ሲከሰት ስታየው እንዴ ይሄን ነገር መቼ የነበር ያየሁት ብለ የምትደናገርበት የሆነ ክስተት አለ ምን ብለው ስም እንደሚጠሩ ትረስችዋሉ ይቅርት እና እኚህ አባት በተደጋጋሚ በአንድ ጉዞ ላይ ሁለት ጊዜ ነው ያየ ሶስት ጊዜ ነው የገጠመን አሉ ሌላም ሾፌር እንደዚሁ ከአዲስ አበባ ወደ ደብረ ዘይት በሚሄድበት መንገድ ላይ ቁጭ ብለው ሲለምኑ ሀይላንድ ውሃ እየጠጡ ይሄ በላስቲክ የተሞላ ውሃ እየጠጡ ሲያልፉ አባባችን የያዙን ጠጡ ብሏቸው በመኪና በመስኮት በኩል ወርወር አርጎላቸው አለፈ ና እሺ ብሎ ተቀብለው ሲጠጡት ላይ አለ በስፖኪዮ ከተወሰነ ኪሎ ሜትር በኋላ እንደገና ኝኑ አባት ራሱ እንደገና ቁጭ ብሎ ደግሞ መንገድ ላይ እየዋቸዋል አሁን ኮዳ ያውረጎርኩላቸው አባት ናቸው ስለ ሾፌሩ በፍጹም ሾፌሩን ይህን የሚናገረው ከጎን ያለው ግን በፍጹም አረሳቸው አሉ ማለት ምን ሆነ እንዲህ ራሳቸው ናቸው ልብሳቸው ባክ መኖክሴ ሁሉ አንድ እየመሰለ ነው ይሉታል በነጋች ላይ መኖክሴው የለበሱት ልብስ ሳይሆን አንድ አይነት እንዲመስሉ የሚያደረጋቸው ሾፌሮቹ አይን ላይም የተከሰተ ተአምር ኖሮ ሳይሆን እኛ አባት የበቁና የተሰወሩ አባት እንደነበሩ ነው ይህንንም ደግሞ ያረጋገጡት የትርፍራፍ የሚሰጡ የሆቴል አስተናጋጆች ናቸው ለእኔ ቢጤዎች ትርፍራፊ በሚሰጡበት ሰዓት ትርፋፊ ተቀብለው ሄደው እኛ አባት እንደገና ተመልሰው መተው በሌላ ጊዜ ደግሞ ትርፋፊ ሲቀበሉ እንዲ አባሁን በዛው ቅጽበት ውስጥ ማለት ነው በተወሰነ ሰዓት ልዩነት አሁንም ሲቀበሉ አሁንም ተቀብለው ነበረ ሲዎች አይ ለእኔ አይደለም እዛ ጋር ለታመመ ነው እዛ ጋር አለ እሱ ነው ሲሉ አይ ይሁንሽ ትልቅ ሰው ስለሆኑ ልስጦት ብላ ተሰጣቸዋለች ከዛ ደንግጣ ከሰጠቻቸው በኋላ ገብታለች እሷ እሳቸው ሄደው አስፋልት ተሻግረው የሉም እንደገና ወደ ውስጥ ስትገባ ፌስታሉ አለ የሰጠቻቸው ፌስታል ለራሱ አንድ ነበር የቀረው ቆይስት ሊሎት ብላ ነው እንግዲህ አንድ አለ አንድ ፌስታል ቆይስ ጠርጌ ልስጦት ብላ የተጠረገው ሳህን አጠገባ አጠገቡ ተቀምጧል ፌስታሉም ራሱ ነው አለች ራሱ ፌስታሉ ነው

እንትን ሆቴል በር ላይ እየለመኑ እያለ እኛ አባት እየለመኑ እያለ ምግብ የሚበሉ ከርቀት ሆቴል ውስጥ እየበሉ እያለ ያሉ ተመጋቢዎች እንደዚህ ሹፌሮች ማማሉ እዛው ደብረ ዘይት አካባቢ ነው በነጋሽ ላይ አሁን እንዳለ መነጋች ደብረ ዘይት ውስጥ የተፈጸመ ነገር ነው እና እኛ አባት ሲለምኑ ከርቀት አይተዋቸው እነዚህ የሚመገቡ ሰዎች የሚጣየ ሂጅና አንድ ብር ስጫቸው ብላ ብር ተጠፈለች ለልጇ ከዛ ከዛ በኋላ ይህንን ይህን ሳንቲም ሄዳ ሰጠቻቸውና ተመለሰች ልጅቷ ጎሽ ተባረኪ ልጅ ድግ በል የሚለው እጇን ስማዋት ሲዞሩ ጊዜ አበባ ኑ ቆይቆይ ጠግባቸኋል አብሯቸው የሚባሰው አዎ በቃ ይሰጣቸው ለሰል ኑ ይጉ አሏቸው ከዛ ዘበኛው ከለከለ አይ አይገቡም እንዴ ምን ቸገር ምን አገባ ለምደማ አይገቡት ሰው አደሉ እንዴ ብሎ ሰውየው ተቆጣ አይ እዚ ኮ እነሱ ያስቸግራሉ ኮ ገብተው እኮ ኔ ነኝ የጠራኋቸው እሳቸው በር ላይ ሆነ ስርአቱን ጠብቀው ለመኑ ሳንቲም ተሰጣቸው ግን ገበታው ከሚ አይ ገበታው ኮ ውስጢ ከማቻል በአንድ ላይ ነው ለሁሉ የሚሰጣቸው ሲል ጊዜ በቃ ጠርቻቸው አለ ይምጡና ይብሉ ከዛ በጣም በቃ አጉረመረመ የሚገርማችሁ ይሄ ነገር ይሄ እንትን ዘበኛው ጥበቃው ማለት ነው ወይ ለራሱ ፈልጎት ሁን አይታውቅም ምግቡን ከዛ እኛ አባት ገብተው ተመግበው የተወሰነ ተረፈ ይበቃኛል እንጂ ሲባሉ ይበቃኛል አሉ ጥብስ ነው ምናምን በደንብ ተርፏል የሚገርማችሁ ይበቃኛል ልጆች ይበቃኛል ብለው እንደው ሰውየውን ለማስደሰት ሁሉ የበሉ ይመስለኛል ሳስቡን አሁን ምንም አልነኩትም አሉ ዘበኛው ከእሳቸው የተረፈውን ምግብ መብላት ተጠይፎ ሌላ የኔ ብጤ ሲመጣ ይሰጠዋል አለ ምን አንተ ራሴ ኔ ብጤ አደለ እንዲያት በለውም እንዲያለው ያለው ጥበቃው ሲቀላለዱ አንተ ኔ እንዴት እንዴት ትለኛለህ ከሳቸው የተረፈ ነው የሚበሉል እና ይሄኛው እሱ ይሄኛው ሀብታሙ ሰው የካፎ የተንጠባጠበው እና ስከሳቸው አፍ የተንጠባጠበው ምንድነው ለውጡ በቃ ሁለት ከሁለቱም ከእጃቸው ነው የወደቀው ምንም ምንም ለውጥ እሳቸውም ይሄም አንተ ብለው ሲሲሉ ያን እንደዚህ ምግብ አለ አንተ ግን የተረፈ ትበላለ ስለዚህ ምንም ለውጥ የለውም ምን አይነት ሆኖ ምናም ብሎ ዘበኛው ተናዶ ሞራሉ ስለተነካ ጥርጋጉ አንድ ጉርሻ እንደጎረሰ ትንብሎት ሊሞት በስንት ውሃ በስንት ተሬቶ ደረቱ ተመቶ ጀርባው ተመቶ በስንት መከራ እንግዲህ ውጤቱን አየው ማለት ነው እዛው እሳቸው ግን እዛ ከበሩ ላይ የማይነሱ አባት ነበሩ መቼም ቢሆን ተነስተው ያቁማሉ ሲለምኑ መተው ይለምናሉ ሳንቲም ወይም ምግብ ይሰጣቸዋል ይበላሉ ዘበኛው ለእሳቸው የሚመጣው ምግብ ሳይበላ ሳይቀምስ በፍጹም ለእሳቸው ይሰጣቸው ዛሬ ላይ ግን ተጠይፎት ስለሆነ የበላውና እያጉረመረመ ስለጎረሰው በቃ ማለት ልጁ ምግቡ እንጀራው በአፍንጫው በኩል ነው የመጣበት በጣም ከባድ የሆነ ትንታ ነው ያጋጠመው ሄዶ ይቅርታ አርጉልኝ ያላቸው እኝን አባት ከዛን ቀን ጀምሮ እዛ ቦታ ላይ ታይቶ አይታወቁ እኛ አባት ተነስተው ሄዱ ምልክቱ ይሄ እንደ ምልክት ተቆጥሮ ሳይሆን አንድ እንደ አንድ ማስረጃ ያዙት ለምንድን ነው እንደዚህ ያልኩት በሌላ ጊዜ ይሄው ጥበቃ ለምንድነው ይቅርታ አርጉልኝ ያልካቸው ሲባል አይ የማይናገር ነገር ተናግር ያለው ጥሩ ነገር ተናግራቸው አስቀይሚያቸዋለሁ እኛ አባት አንድ ቀን ቀና ብለው አይቶኝ አያውቁም? የእሳቸውን ምግብ ሁልጊዜ ቀሚሼ ነው የምሰጣቸው ትን ብሎኛ ያቅም ዛሬ ግን እንዳይገቡ ከልክያቸው እያጉረመረም ስለሆነ እኝን አባት ስላስቀየምኳቸው እግዚአብሔር ይቀጣይም ብሎ እርግጠኛ ሆነ በቃ አመነ ከዛ በሌላ ጊዜ አንድ የሆነ ሰው መቶ እዚ አካባቢ አንድ የሆኑ መነኩሴ የሉም እንደዚህ እንደዚህ አይነት ነገር ሰምተን ነበረ እና ዚች በር ላይ ቁጭ ብሎ የለምኑ ነበረ ብሎ ሲነገረው ይለምኑ ነበር የሉም ግን የሆነ ጊዜ ላይ ጠፉ እኔ ያስቀየሚያቸው ነው መሰለኝ ምን ብላቸው ወልዚ ወይ ትልቅ ሰው ነኝ ያስቀየምኩ ቅዱስ አባት እኮ ናቸው ይወልሳቸው እንዲ እንዲ ብራው ታሪክ ሲነግሩት በጣም ደነገጠ ወይ እኔ ያለ አዘነ በጣም ያዘነው ከዛን ቀን ጀምሮ እንደው በቃ ጥሩ ስሜት አልተሰማኝም ማለት ነው ይሆን በቃ ይሆነ እግዚአብሔርን ራሱን ወርዶ ሰው ተመስሎ መጥቶ የበደልኩት ነው መሰለኝ አለ ደሞም ነው ራሱ ባይወርድም እግዚአብሔር በሰው ነው የሚገለጠው ከታናናሾች መካከል ማንንም ሰው ደንቆሮ ወይም ጨርቃ ብላችሁ አትሳደቡ እነሱን ስታስቀይሙ እግዚአብሔር ነው የሚቆጠረው ይህ በመጽሐፍ ቅዱስ ውስጥ የተጻፈ ነገር ነው ለእነሱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ስላለ ማለት ነው እነሱን የተሳደበ እግዚአብሔር እንደተሳደበ ነው የሚቆጠረው ከዛ ይሄው ሰው ጓደኛው ይሆናል ጥበቃውና ይሄ ሰውዬ ይነጋግራሉ ሌላ ስ አካባቢ ብዙ ጊዜ ሲቀመጡ ስለነበረ እስ ስለሳቸው የሰማሆን ነገረኝ ይለዋል ከዛ ያወራሉ አይ በቃ ሰዎች እየመጡ ሀንቲ የሚያረጉሩላቸዋል ምሳሳ ሲደርስ ከዚህ ምግብ ይመጣል እኔ ቀሚሽ የምሰጣቸው ምክንያቱም ደሳቸው ብሎ የሆቴሉ ባለቤት ንጹህ ምግብ ስጧቸው ነበር የሚለው ንጹህ ምግብ ሲሰጣቸው ሲባል እኔ ግን ንጹህ ምግብ እኔ በልቼ ፍርፋሪውን ነበር ደሳቸው የምሰጣቸው እና ይህንን ሳደርግን ምንም ይነት የግፍ ስሜት አይሰማኝም ምንም አይነት የጥፋተኝነት ስሜት አይሰማኝም ነበራል ጥበቃው ማለት ነው ጊዜ እንደ ኖርማል የምናያቸው ነገሮች በጣም ከባድ ችግር ፈጥረው ሲገኙ ምን አይነት ሞራል ስሜት እንደሚሰማን አስቡና ይሄ ልጅ ስለ እሳቸው ታሪክ ሲነግረው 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 ቆይቶ መጨረሻ ላይ አንተ ተምታቀውን ንገረኝ ይለዋል እና ስለ በቁ አባቶች መልቀቅ ከጀመርኩበት ጊዜ ጀምሮ ስለ እነሱ የሚመጣልኝ ዜና የሚገርም የሚገርም ዜና ነው አረመምር እንዲህ አይነት አባቶችም አሉ አረመምር ይሄ ስልክህን አንሳ በቴክስት ራሱ እየላካችሁ በዚህ ሶስት ቀን ውስጥ ራሱ ስንት ተላከ ገና ያለቀኩት ራሱ ወደ አራት ሮ አምስት ተተልኮልኛል ስለ በቁ አባቶች ሆ አይናማ አይነት ነገር ሌላማ እናት አሉ ተብሏል እዚህ ካሳንጅስ አካባቢ ምናልባት የምታቋቸው ትኖራላችሁ እስቲ ለማጣራት እሞክራለሁ ቅርብ ጊዜ ስለተሰጠኝ ሳላጣራና ሄጅ ሳላረጋግጥ ስለማለቅ ነው ቤተሰቦች ተሰማሁኝ ብዬ አለቅም በቦታው ላይ መኖራቸውን አረጋግጬ ነው መለቀው እናንተም እርግጠኛ መሆናችሁን አረጋግጣችሁ ላኩልኝ እና እኚህ አባት በተደጋጋሚ መኪና ሲያልፍ ሹፌር አይቻቸው ነበር አሁን አሁን አልፎ አይቻቸዋሉ እኚ ሰው እንዴት ድጋሚ ዚጋ ላቸው እያሉ ይሉ ነበር እና ሆቴል ገብተው ሲመገቡ ሾፌሮቹ ያ ጥበቃ ትን ብሎት ሁሉም መቶ ሲረባረብበትና ከተሻለው በኋላ ምንድነው ሲባል ሲያወሩ ምን ሲሉ በዚህ የተነሳ አረ እኔም እኮ እንደዚህ አይነት ነገር ሰምቻ እሳቸው የሆኑ እንዲ ምናም ሲል እንዴት አዋው የሆነ ሰውዬ መጥቶ የሆነ ልጅ መቶ ስለ እሳቸው ነገርኝ እያለ ይጭቀጭቀኛል እኚህ ሰውዬ በጣም ቅዱስ ናቸው ማለት ነው አስቀይም ያለው እያለ ዘበኛው ስለ እሳቸው በወርቀት የጽፈው ማስቀመጥ ጀመረ ሁሉም ሹፌር እየመጣ ሲያወራ ሲጽፍ ሲያስቀምጥ ሲያስቀምጥ ያ ልጅ መጥቶ የነገረውንም ጭምር ጽፎ አስቀምጠ መጨረሻ ላይ ነጅ ላይ ገባ ማለት ነው እና በተዘዋሪ መንገድ እኛ አባት ያደረጉት ነገር ሙሉ ታሪካቸው ተገኘ ለምን ቁጭ ብሎ ለምኑ እንደነበር ብቻ ኔ አልታወቀው እንጂ የምን ገዳም የምን ቤተክርስቲያን አገልጋይ እንደነበሩም አልታወቅም ግን ካህን እንደሆኑ ይታወቃል በእጃቸው መስቀል ይዘው ነው የለምኑት ምንም የጸሎት መጽሐፍ በእጃቸው የለም እግራቸውን ኩርምት አድርገው ቁጭ ብለው ይለምናሉ ቄስ ናቸው ቄስነታቸው ግን እንዲታወቅባቸው አይፈልጉም መስቀላቸው ራሱ በእጃቸው ሲይዙት በጨርቅ በለበሱት ነጠላ ጠቅልለው ነው የሚይዙት ሲናገሩም ሰምተናቸው አናቅም ነው የሚሉት ይሄን ያክል ብዙ ድምጻቸው አይሰማም ነው የሚሉት እንዲህ አይነት አባት አሉና እዚህ ናቸው ሲሏቸው ሲሏቸው ይሰወሩብናል ነው የሚሉት አባቶች ወገን በብዛት ፐርሰንቱን የሚያደላ ወደ በቁ አባቶች ነው ለምን ሾፌሮቹ ራሳቸው ምንም እንኳን ከሚሰወሩ አባቶች መካከል እንዲመደቡ ታሪካቸውን በመጣም ሾፌሮቹ ተጭበርብሮባቸዋል ማለት በትክክል እሳቸውን ሲሰወሩ አይተዋል ብዬ ነው የማስበው ግን አንዳንዶቹ አረ አይደለም ይሄ ነገር የሆነ አይነት ችግር አላሉ የት ቦታን ያየሁት ይሄን ነገር በትክክል አይቸዋለሁ ብለን የምንለው ነገር አለ እሱ ነው መሰለኝ ይላል እንዴ ታር እንደዛማ ከሆነ ሀይላንድ ውሃ ውጥቼ የተሰጣቸው አየሁኝ ራሴን የሰጠዋቸው ካልክ በኋላ ድጋሚ እኮ እንደገና መንገድ ላይ ያያቸው እንጂ ሀሳብ ሆኖ አደለም ያየው ብዬ ነገራቸውን አብርጅ የላቸው በትክክል እኝን አባት እንዳዩ ነገሪያቸው ነው ስልክ ቁጥሩ ተሰጥቶኝ ደግሞ ሲመዘግብ ከነስልካቸውን የሚመዘግበው ሹፌሮቹን ማለት ነው ድጋሚ ካየህ ደውለህ ንገረኝ እኔም ደውዬ ጠይቀለሁ ብሎ የሾፌሮችን ስልክ ይቀበላል ለምን እንደሚጽፍ ግን አያቆም ልጁ ገርሞት ነው ስላስቀየማቸው ቢያገኛቸው ይቅርታ እንዲያደረጉለትም ይመስለኛል የሳስበ እንደኔ እንግዲህ እንደ ግምት ነው የእኛ አባት ታሪክ እዚህ ላይ ያበቃል ሌላው በበረሃ የተደበቁ አባት ሆነው እዛ በረሃ ሆነው ከተማ ላይ የሚመጡ አባት ናቸው ይሄንን ከዚህ ፊት ነግሬያቸዋለሁ ከሚኬል አካባቢ ሆኖ ደብረ ሊባኖስም ሆኖ የሚገኙ በአንድ በተመሳሳይ ሰዓት አንድ ቦታ የሚገኙ አባቶች እንዳሉ ተናግር ያለው እዚህ ናቸው ሲሏቸው እዛ ናቸው አራ አባ መተዋል እንኳንም ፈቀዳችሁልን እንዲመጡ እንኳንም ላካችሁልን ሲሉ እኛ ናቸው ይላሉ እዚህ ያሉት ደግሞ እንዴ እኛ ይኸው እዚህ ህዝቡን እያስተማሩ ነው ቤተክርስቲያን በር ላይ ይላሉ የምታወሩት እኛ ጋ ኮናቸው ደብረ ሊባኖስ ከዛ ሁለቱም ፎቶ በቴክስት ሲላላኩ በቴሌግራም ሁለቱም ቦታ ላይ ያሉኝ አባት ግን ከዛ በኋላ ግን በቃ በጣም ደንግጠዋልኝን አባት ድጋሚ አላገኟቸውም የእኛ አባት ታሪክ አለ ግን ስለሳቸው ብዙ ማውረት ያልፈልግኩት ለምንድን ነው ሲመጡ በጣም አግሬሲቭ ሆነው በጣም ቁጡ ሆነው መንግስትንም ሆነ ባለስልጣናት ለመቃወም ለመቆጣት ነው የሚመጡት ሀይለኛ ናቸው ለየት የሚያደርጋቸው ምንም በደንብ ስለሳቸው መናገር አልፈልገው ምናልባት ምናልባት ታሪኩ ጠንከር ብሎ ሲመጣ ትልቅ ታሪክ ይወጣቸዋል ብዬ ስላሰብኩ ነው ምክንያቱም እዛው ገዳም አካባቢ ራሱ ብዙ ነገር ተፈጽሟል በሳቸው የተነሳ በጣም ብዙ ነገር ታምራት ተፈጽሟል ነው የሚባለው እንግዲህ ታሪኩን ሰብሰብ ባርጊ ያቀርብላቸዋለሁ ይችን ቀንጨ ጨባርጊ ያቀረብኩላችሁ እንዲህ አይነት ጸጋ ያላቸው አባት ታሪክ ለነገራችሁ ስለፈለግኩ ነው በበረሃ ያሉትም አባት እንደዚህ ናቸው እንደ አባ ጠንጠሊዮን ይባላሉ አባ ጠንጠሊዮን የሚባሉት ከተሳቱ ቅዱሳን መካከል አንዱ ናቸው አቡነ አረጋዊ አባ አፍፄ አባ ጽህማ አቡነ ጰንጠሊዮን አቡነ ይምአታ እየተባሉ ወደ ተሳቱ ቅዱሳን ዘጠኝ ናቸው እነዚህ አባቶች ከነዚህ አባቶች መካከል አቡነ ጴንጠሊዮን የማየት ጸጋላቸው በአታቸው ውስጥ ሆነው በከተማዋ ላይ ወይም በመንደሩ ላይ ምን እየተደረገ እንደሆነ የመስማትና የማየት እንደ ቴሌቪዥን እንደ ሴኪሪቲ ካሜራ ማለት ነው ቁጭ ብለው ያዩታል ይሄ ትልቅ ብቃት ነው በነገራችን ላይ የነቢዩ ኤልሳ ጸጋ ይሄ ነበረ እና ፕሮቴስታንቶች ይህንን ታሪክ አንብበው ምን አሉ መሰላችሁ ተሳቱ ቅዱሳን ከተሳቱ ቅዱሳን ውስጥ አንዱ ነው ሁለቱ ደብተራ ነበሩ ብለው ይናገራሉ እንዲህ አይነት ስል ስለተፈጸመ ማለት ነው አስቡት እንግዲህ በጣም የሚገርም ነው የነቢዩ ኤልሳን ታሪክ የረሳ ሰው እንደዚህ ብሎ ሲናገር ያስገርማል እና ለአይምሯቸው የሚከብድ ነገር በኦርቶዶክስ ውስጥ ሲፈጸም ወደ ጥንቆለና ወደ ድብትር እነሱ ጋር ግን ፓስተሮቻቸውና የእነሱ የነሱ መጽሐፍ ቅዱስ ውስጥ ያሉት ግን የእግዚአብሔር ሀይል ነው ማለት ነው እንዴ እግዚአብሔር በዘመናት ውስጥ አይሰራም ማለት ነው እንዴ በጣም ይገርማል እና ይቅርታ በመሀል እንደዚ ነገር ማስገባባቸው አንዳንድ ነገሮች ትዝ ስለሚሉ ነው ስለሚሳድ ያነበኳቸው ውስጥ በጣም ብዙ ጽርፈቶች ላፊ ቃላቶች ስለሚናገሩ ነው እኛ አባት በበረሃ ውስጥ ሆነው ከተማ ያለውን ኑሮ ያውቃሉ በአካልም ይመጣሉ ነው የሚባሉት እዛም እዚህም እንደሆኑ ማረጋገጫ ተገኝቷል እሱም ረዳአቸው ነው የተናገረው አጋዣቸው ረዳታቸው እዛን ያለው በአትን ያለው እሱ በአት ሆኖ ለቤተ ክርስቲያን ማሰሪያ ገንዘብ ምናምን ሲሰበሰብ በእሱ በኩል ነው የሚሰበሰበው እና እኝን አባት በወር ወይም በ15 ቀን አንዴ ወይም በወር ሁለት ጊዜ እየሄደ አግኝቷቸው ደረቅ እንጀራ ዳቦ ሙዝ የተቀቀለ ሙዝ ምናምን እንደዚህ ቋርፍ የገዳማት ምግቦች አሉ አይደል እነዚህን አዘጋጅቶላቸው ይዞ ሄዶ ያቺን በሶስት ቀን በአራት ቀንም እየቀመሱ ነው ቤተክሰሩ እያሰሩት ያሉት በነገራችን ላይ በሚስጥር እንዲሰራ የተፈለገ ቤተክርስቲያን ነው እኔ ራሴ እንኳን በመከራ ነው በመከራ ባኮትን በረከቱ ይደርብኝ ብዬ ገንዘብ የሰጠሁት እንጂ ካይኸው በኋላ ብር እንድታዋጣ አይፈቀድ የተባልኩት ለምን ስል ማንም ሰው ሳያይ እንዲያምን ነው የምንፈልገው አሉ የሚገርማችሁ ሳያዩ አምነው ገንዘብ ልከው የተሰራውን ቤተክርስቲያን ብታዩት እንባችሁ ነው የሚመጣው ማንም ሰው አያምንም በጫካ ውስጥ ያለች ከገነት የወደቀ ቤተክርስቲያን ነው ከገነት ላይ ወድቆ መጥቶ የተሰራ ቤተክርስቲያን ነው ይመስለ የሆነ ቤተክርስቲያን እና በጸጋ መንፈስ ቅዱስ ወይም ደግሞ እግዚአብሔር የፈቀደላቸው ሰዎች ብቻ ነው ገንዘቡን አውጥተው በእምነት ዝም ብለው ሳያዩት የሚሰጡት እኔም ይሄን ገጠመኝ ከተናገግኩ በኋላ ምን ሊፈጠር እንደሚችል ባላቅም እንድናገረው አይፈለግ ይሆን አይሁን አላቅም ምን እንጃ እንግዲህ በእኔ በኩል ምንም አይነት ገንዘብ ልሰበስብ አልፈልግም በእናንተ በኩል ግን በሌላ በሌላ ሰብሳቢዎች ወይም በሌላ ሰዎች በኩል ድንገት ድንገት ከሰማችሁ ብታዋጡ ደስ ይለኛል ለምን እኔ ኦሬዲ አንዴ ስለተናገርኩ በእኔ በኩል ምንም ነገር እንዲሰበሰብ አልፈልግም እኔ መልክቱን ብቻ ለምናገረው የምን መልክት ነው የምናገረው የብቃታቸውን መልክት ግን በእምነት ሁሉም ሰው ገንዘብ ይስጥ ስል እኔ አምጡ ያልኩ እንዳይመስል ደግሞ እዚህ ነቃፊዎች አሉ የአፍ ዳህፀ ልሳ የሚጠብቁ ከባድ ነው ብቻ አንዳንድ ጊዜ የኝን አባት ተአምር ልንገራችሁና ማንም ሰው ሳይሰማ እንዲሁ ከሰው እየሰበሰቡ የሰሩትን ቤተክርስቲያን ብትሰሙ ብታዩት በጣም ነው የሚገርማችሁ ባለሀብት ብቻ ነው እያዋጣ የነበረው እነሱም የተፈቀደላቸው ባለሀብቶች ናቸው አንገታቸውን ደፍተው የሚኖሩ አብዛኞቹ ትዳር የሌላቸው ባለሀብቶች ናቸው ይሄን ነገር የሚያወጡት ነው የሚባለው እንግዲህ ከሰማችሁ በሌላ በሌላ ዩቲብ ላይ የሚሆን በሌላ ምን ላይ አላቅም በሰው በሰው ነው የሚነገረው ነው የሚባለው በዩቲብ እንኳን አይነገርም ይሄ ነገር በሰው በሰው ነው የሚመጣው በሰው በሰው ገንዘባቸውን እንዲሰጡ መንፈስ ቅዱስ የፈቀደላቸው ራሱ ከኛ አባት መልክት ይነገራል ነው የሚባለው ና አብራቸው እዛው ሆኖ ከሳችሁ ጋር እያለ ጎንደር ውስጥ መሀል ከተማ ላይ እያስተማሩ ነው ምናም ብለው ደውለው አንተ አባ እኔ ጋር ናቸው አላልክም እንዲ አሉት አሁ እኔ ጋር ናቸው አረዚ ናቸው ኳሉት እንዴ ከፍቶ በሩን ከፍቶ እንዳይ በአት ውስጥ ናቸው አባ ሲላቸው አቤት ይላሉ አሉ ሲላቸው አለሁ ነው የሚሉት እሺ ምን ነው ልጅ ሲሉት አይ ምንም ይልና ራቅ ብሎ ሚ እንዴ እናንተ ምን ነው አሉ እስቲ ያሰማን ድምጻቸውን ከፈተውና ስልኩን ሄዶ አባ ሲላቸው አቤት አሉ ምን ነው ልጄ ምን ሆነ አሉት እንዴ አይ ሰው አለና ዝም አለ ያው መናገር የለበትም እሱ ያቃል ብዙ ነገር ግን ግልጽ አድርጎ ከንቱ ዳሴ እንዳይሆንባቸው መናገር አልፈለገም ልጄ ቶ ዝም በለው ዝጋው ስልኩን ዝም በለ ለምን ስልኩን ከፈትከው ብለው ስልኩን አዘጉት እሳቸው በአታች ውስጥ ብሎ ቆርቆሮ ቤቱ መሬቱ ሲሚንቶ ሆኖ በጣም ነው የሚቀዘቀዘው እንደገና ደግሞ ዛፍ ዙሪያውን የከበበው ቤት ነው ምንም አይነት ፀሀይ አያገኘውን ቤቱ ራሱ እንደ ብርድ እንኳን ለቀቅ ብሎ ቆርቆሮን ፀሀይ አግኝቶት ሞቅ እንዳይላቸው ምንም አይነት ምንም በዛፍ የተከበበ ቆርቆሮ ቤት ነው ውስጡ በስዕል ያሸበረቀ ነው በእርግጥ ግን ያው እዛው ከገዳም ውስጥ ያሉ ሰአሊዎች የሳሉት ነው የገዳም አሉ እና በጣም የገረመኝ ነገር ከሁሉ ምንድን ነው ጎንደር ውስጥም መሀል ከተማ ላይ እያስተማሩ ነው በንግስት በዓላት ጊዜ እሳቸው ደግሞ በአታቸው ውስጥ ድምጻቸውን ሰምተዋል በስልክ ውስጥ ሰምተዋል የሚገርማችሁ ከዛ በስማ የእግዚአብሔር ስም የተመሰገነ ሆን አቤቱ ጌታ ሆ ይህን ነገር እንድንሰማ ስለፈቀድ ክል እናመሰግናለን እያሉ ሰው በስልክ ውስጥ ሲያወራ አለ ልጁ ረዳቸው እና በአንድ ቦታ በአንድ ጊዜ ሁለት ቦታ የሚገኙ አባቶች እንዳሉ ይሄ አንድ ማስረጃ ነው የእኚህን አባት ሌላ ነገር አልሰማሁም ከረዳቸው የሰማሁት ይህን ነው ብዙም ሊነገረኝ አልፈለገም ስለሳቸውን ለመስማት ፈልጌ ሌላ ሊነግሩኝ የፈለጉ ሰዎች የሉም የህንፃው መሐንዲስ ግን እዛ ወጥቶ አሸዋ ግርፍ የሚገርፈው የነበረው ቤት ክርስቲያኑ የሚያሰራው ግን እሱ ግን መቶ ድንገት እሱ ጋር እሱ ጋር ቀባው የወልድ እዛ ጋር ጥግ ላይ ቀዳዳ ይታያል እያሉ ሲያወሩ ከኋላ እንዲህ አባቴ እንዴት ብሎ እዚህ ወጡ አላቸው እንትኑ ላይ ኮተዋል ብረቱ ማን ነው እንጨት ቢስማር ተመጥቶ ተነባብሮ ተነባብሮ የቤተክርስቲያኑ ዶም አካባቢ ላላል እዛ ጋር ነው እንግዲህ አሸዋ የሚገርፈው በውስጥ በኩል እንዲህ እንዴት ብለው ወጡ አባት እዚህ ላይ አይ ሰውጣ አልሰማኸኝም እንዲያውም ሲንገጭ ነበር እንዴት አልሰማህም እያሉ እሷን እሷን ድፈናት እሺ በኋላ ቤተ ክርስቲያኑ ተስታ ካለቀች በኋላ አስቸጋሪ ነው የምትሆነው ድፈናት እሷን ብለው የሆነ ቀዳዳ አስደፍነውኝ ወረዳል ከዛ መጥቶ ለረድኡ ነገረው ይሄን ነግሮኛል ብሎ ረድኡ ያ የነገረውን ነገር ነገራቸው ነገር የለኔ ማለት ነው ምንድነው በዚህ መካከል ላይ የሚተረዳሁት ነገር በትክክሉኛ አባት ይሰወራሉ ተሰውረው የሆነ ቦታ ላይ ናቸው ሲባሉ የሆነ ቦታ ናቸው እላይ ኮ ነው ወጥተው አስቡት ቤተክርስቲያን በጣም ርቀት አለሁ በውስጥ በኩል ድንግጥ ያልኩት አለ ለወድቁ ሉ ደርሽ ነበር አለ የሆነ እንጨት ባል ይዛለ እንዴት ወጡ አባት እንዴት ደግሞ መርገጫው ራሱ አይመችም አለ አቋቋማቸው አይ አላየኝም ሲወርዱ ግን እንደ ሰው ነው ይወረዱታል እንደ ሰው ማለት እንደ ትክክል ተቸግሮ እንደ ወጣ ሰው ነው ይወረዱት እንደ የሆነ ኮሽታ እንኳን አይሰማም አለ በጣም ይገረመኝ ንቅናቄ የሚል ለምን የሚል አጠገብ ይት ሲያወሩ ብቻ ነው የሰማው አለ ይሄንን እንደ ማስረጃ አርጎ ነግሮኛል እኔም አምኝ የተቀብያለሁ ምክንያቱም ሊሆን አይችልም ይሄ ነገር ይህን ይመስላል እንግዲህ የእነዚህ አባቶች ታሪክ ታሪክን እየወለደ የአዛ አድርገው ተብዬ ያስቀረውት ግጠመኛል የእነዚህ አባቶች ታሪክ አንድ አራት አለ እስቲ ላገባጀው ልጨርሰውና አጠናቅቄው በአንድ ቪሲዲ ላይ አመጣላችኋለሁ ለአሁን ግን ይህንን ታሪክ እንድታስተውሉ ና እንድታዳምጡ የፈቀደ አምላካችን ስሙ የተመሰገን ይሆንና መቼም እኛ ልባችን ድንጋይ ነው በአባቶቻችን ዘመን ቢሆን ኖሮ ይሄኔ ሄደን በረከታቸው እንካፈል እንዲ አባት አባታሉ እስቲ እግራቸውን እንሳም የሰገዱበትን ጉልበታቸውን እንሳም የሰገዱበትን ልብሳቸውን እንልበሰው ብለን እንደው የተፉትን ምራቅ ሁሉ በእጃቸው እስከ ማሻሸት የተደረሰበት ዘመን አለኮ በአባቶቻችን ዘመን እና ተጠይፈው የተፉትን እንኳን ወደውላቸው የተኖረበት ካህን የረገጠው አፈር የተሳመበት ዘመን የሚወቅሰን ሰዓት ይመጣል በመሰረቱ ካህናት በመጨረሻው ዘመን ይላል ካህናት ጠፍተው አባቶች ጠፍተው ወይም ደግሞ ይፍቱን የምንላቸው አባቶች ጠፍተው መቃብራቸው ጋር ሄደን አባቴ ይፍቱኝ የምንልበት ጊዜ ይመጣል የሚለው ፍካሪ ኢየሱስ ላይ ያለውን ቃል ስሰማ እደነግጣለሁ በአንድ በኩል ደብተራ ብቻ በስቶ ሁሉ መተተኛ ሆኖ ማንጋ ሄደን እንስሐ አባት እንያዝ ብሎ ህዝቡ የሚንከራተተው መንከራተት ይ ሊሆን እንደ ይሄ ጥቅስ ስለዚህ እንደ እያልኩኝ እኔም አስባለሁ ግን በአንድ በኩል ደግሞ ካህናትም እየታረዱ እየተገደሉ እየተሰደዱም ሊሆን ይችላል ቤተክርስቲያን እራሷ በአሁኑ ሰዓት እጅግ በጣም ፈተና ውስጥ ነች ያለችው ቅርብ ጊዜ አንድ የሆነ ፕሮግራም ይቻሉ የማህበረ ቅዱሳን ዩቲብ ላይ ቤተክርስቲያን ስደት ላይ ነች ብለን አውጀናል ብለዋል እንግዲህ እነሱ አንድ ማህበር ነው ቴሌቪዥን ፕሮግራም ያለው አንድ ማህበር ነው የእነሱ ማወጅ አለማወጅ ምንም ያናክል ተጽዕኖ ባያመጣም ለማህበርተኞቻቸውን ያወጁት ግን ዞሮ ዞሮ እነሱ ያወጁት ነገር ሁሉ ከተጠናቀቀ ካለቀ በኋላ ነው እኛ ስለ ኢሉምናቲ አወራን ስለ ሰጣን ማህበርተኞች ስለ ፍሪሜስነሪ ስለ ራውንድ ቴብል ስለ ኢሉምናቲ አለምን እየገዟት እንደሆነ የአውሬው ምልክት እየመጣ እንደሆነ ትንቢተ ዳንኤል ምዕራፍ ሰባት ጀምሮ እስከ 12 ድረስ ያለው ትንቢት እየተፈጸመ እንደሆነ ሁሉን ነገር አውርተን በቃ በደንብ ህዝቡን ከመገብነው በኋላ እነሱ ዛሬ ገና ቤተክርስቲያን ስደት ነች ብለው አወጁ የእነሱ አወጅ ማንን ሊያነቃ እንደሚችል ባላቅም የእነሱን ማህበርተኞች ራሳቸው እኛ እያነቀ ነው ቢያንስ ቢያንስ እንኳን አውጀናል ከሚሉ ቤተክርስቲያን ስደት ላይ ነች ያለችው ብሎ ቢያስተምሩ ይሻል ነበረ ይሄ የቤተክርስቲያን የማህበረሰቡ አዋጅ ነው ከሚሉ ማለት ነው ምክንያቱም ልክ የቤተ ክርስቲያን ሲኖዶስ አድርገው ነው እነሱ አዋጅን የተናገሩት በጥላቻ አይደለም የምናገረው እንደ አስተያየት ነው እየሰጠው ያለሁት እባካችሁን ማህበረ ቅዱሳን ስለ ዘመን ፍጻሜ በምናስተምርበት ሰዓት የተለያዩ ተአምራቶችና ምልክቶች እየታዩ ነው ትንቢቶች እየተፈጸሙ ነው ብለው የተለያዩ ሰዎች ምልክት በሚሰጡበት ሰዓት ያልነቃችሁ አሁን ደግሞ እናንተ የምታውጅቱን አዋጅ እንድንቀበል ወይም ደግሞ እንዲቀበሉ የምታደርጉበትን ነገር አልነጻጽሩት በጣም ብዙ ጥፋት ከጠፋ በኋላ ነው አውጀናል የምትሉት ማወጁ ራሱ ምንም ቁም ነገር ኖሩ ይችላል ግን የሚሻላችሁ አዋጅ ማወጁ ሳይሆን ወይም ቤተክርስቲያን ስደት አይነች ማለቱ ሳይሆን ትክክለኛውን አስተምህሮ ለቤተክርስቲያን እየሰጣችሁ እንዳላችሁ እንዲሁም ያንን አስተዋጽኦ እያደረጋችሁ እንዳላችሁት ሁሉ የአብነት ትምህርት ቤትም ይሁን የተለያዩ ትርጓሚ መጽሀፍትም የተለያዩ መጽሀፍቶችን እየተረጎማችሁ እንደምታወጡት ሁሉ ዘመኑን የሚዋጅ በትክክል ዘመኑን የሚዋጅ ስብከት ጠላት እንዴት ህዝቡን እያጠቃ እንደሆነ ማስተማር ግዴታችሁ ነው እኔ በተቻለ መጠን የማደረገውን ያክል አንድ ተራ ምእመን እያደረገ ያለውን እንኳን እናንተ እያደረጋችሁ አደላችሁ ያላችሁ እኔ አንድ ተራ ምእመን ነኝ ምንም እንኳን ቤተክርስቲያን አስተምራኝ ዛሬ ተፍተፍ ብልም በእናንተ ደረጃ ግን ትልቅ ስራ ይሰራ ነበር ይሄ ነገር ብታስቡበት ጠላት እንዴት እየሰራ እንደሆነ ቤተክርስቲያናችን ውስጥ ያለውን አረንቋ አሜኬላውን ነቅላችሁ ብታወጡት ኖሮ ይህን። ህዝቡን ያደነዘዘውን ነገር አውጥታችሁ ብታወጡት ወይም ብትቃወሙ በአደባባይ ይሄ መጽሐፍ አውገዘነዋል ብላችሁ አንድ ቀን እንኳን አውደነገስትን ወይም መፍትሄ ስራ እንኳን አውግዛችሁ አታቁም የምታወግዙት ሰውን ነው ይሄን መጽሐፍ የሚቃወሙትን አባቶች ነው የምታወግዙት እባካችሁን የበቁ አባቶች የሚሆኑ የተሰወሩ አባቶች የሚሆኑ ተናግረዋል ተብሎ በሚባልበት ሰዓት እሱንም እንኳን ለመተቸት የበረሃ አባቶች አሁን ባለፈው የሆነው ጉባኤቼ እነሱ ላይ በጣም የሳቁት ገረመኝ የበረሃ አባቶች ተናገሩ በረሃውያን ከበረሀኞቹ ምናምን እየተባለ አንዳንድ ይነገራል መቼም ዞሮ ዞሮ ዩቲዩብ አንድ ርዕስ ከያዘ ብዙ ነገር ስለሚያወራ ያንን በስቶባቸው የሆኑ አንድ መምህር ይጠሩና እስቲ ዩቲዩብ ላይ በረሃውያን ከበረሃያን አባቶች በረሀኞች እየተባለ ይባላል እና እስቲ በዚህ ጉዳይ ላይ መልስ ስጡልን ብለው አንድ መምህር ነው የሚጋብዙት ከዛ ያ መምህር የተናገረውን የግል አመለካከቱ ይሁን የተሳሳተ አመለካከት ይሁን ትክክል ይሁን ግምት ይሁን ምንም ነገራች ሳይታወቅ እሱ የተናገረው ነገር በዩቲባቸው ላይ ይለጥፉታል ማናቸው በረኞቹ በረኛ የሚባል ነገር የለም እግዚአብሔር አንዴ ተናግረዋል በቃ እስቲ ግቡና እውት ስብከቱን ራሱ አባቶች በትክክል እየተናገሩ በአሁኑ ሰዓት እንደዚህ የሚናገሩትን አትመኑ ተብሏል ብሎ እነሱ ይናገራሉ ደግሞ ግን ደግሞ ስለ በቁ አባቶች ደግሞ የሚያስተምሩት እነሱም ናቸው በሌላ በኩል ደግሞ በስንክሳር ውስጥ ያሉትን ስሙም ራሱ ማህበረ ቅዱሳን ነው አደለም እንዴ ቅዱሳኖች አባቶቻችን ከፍ ከፍ የሚያደረግ ነው መርምሮ አውቆ አጥንቶ ይሄንን ሰው ከየት ነው መረጃው የምታመጣው እስቲን አናውራ ምንድን ነው መነሻ ብሎ ለቤተ ክርስቲያን የሚቆረቆሩ ከሆነ እነዚህ ትንቢት እንናገራለን አባቶች ናቸው ይህን ነገር ተናገር ያሉኝ ብሎ የሚመጡትን ሰዎች አቅርቦ ማናገር እገሊት የምትባለዋን እገሌ የሚባለውን የተለያየ አይነት ኢንፎርሜሽን የሚያቀርቡትን ሰዎች ቀረብ ብሎ ተጠግቶ ለቤተ ክርስቲያን ተቆርቆ አይነታችሁን ማሳየት ቢያንስ በቅርበት በማውራት ዩቲብ ላይ የሚለቀውን ትምህርት ብቻ በመስማት ጽንፈኛ ሆነ ያስፈልግም አንድ ሰው በዩትዩብ ገብቶ ኢንፎርሜሽን ከሚያገኘው የበለጠ ይልቅ ሌላ ቦታ የሚያገኘ አይመስለውም በአሁኑ ሰዓት በ ሁሉ ነገር የሚገኘው ዩቲብ ላይ ነው የሚመስላቸው በማንበብ አለ በሰፈሩ በቤቱ በምኑ የሚያስተውለው አለ ያንን ነው ወደ ህዝብ የምናመጠው እና መንቀፍ ሁሉ ነገር መንቀፍ አያስፈልግም ሁሉ ነገር መቃወም አያስፈልግም ደግሞ ቤተክርስቲያን ከበፊትም ጀምሮ ስደት ላይ ፈተና ላይ ሊቻለችው ከኃይለ ስላሴ ከአጼ ሚኒልክ ጊዜ ጀምሮ ከአድዋ ጊዜ ጀምሮ ከዛም በፊት ከቴዎድሮስም ከአጼ ልብነ ድንግል ከስሱኒዎስ ዘመን ጀምሮ ፈተና ላይ ነች ስደት ላይ ነች ያለችው ምንም አዲስ በዘመናችን እኛ በእግራችን በቆምንበት ዘመን በዚች 2 ዓመትና 3 ዓመት ውስጥ ፈተና ስለመጣ ቤተክርስቲያን ስደት ላይ ነች ያለችው ብሎ የዘመናችንን ታሪክ ብቻ ከማውራት ይልቅ ሁሉም ዘመን ሁሉም በዘመኑ ስደት ላይ ነበረች ብሎ ይናገር ይችላል አሁንም ከ ዓመት በኋላ የሚመጣው ፈተና በዛ ዘመን ያሉ ሰዎች ቤተክርስቲያን ስደት ላይ ይችላል መቼ ነው ታዲያ ስደት ላይ መሆኗ የሚቆመው በሁሉም ዘመን ላይ ዲያብሎስ ስራውን ይሰራል በሁሉም ዘመን ላይ ዲያብሎስ እጁን ይዘረጋል ክንዱን ይዘረጋል እግዚአብሔር ግን አውሬው ጥቂት ዘመን እንደቀረው አውቆ ስለት እንደሚባለው ጥቂት ዘመን እንደቀረው ስላወቀ እግዚአብሔር ዝም ነው የሚለው ዝም ይላል ነገሮች እስከሚፈጸም ግን ህዝቡ ማንቃት አለብን ግራ የገባውን ህዝብ ማስተካከል አለብን ቢያንስ ቢያንስ እኮ ከስር እንኳን እንደምንጠርገው ብትጠርጉ ምን አለበት ቤት ውስጥ ያለውን አቴቴ ጨሌ ብዛቱን በኮሜንት እንኳን አታዩ አቴቴ ጨሌ የሌለበት ቤት እኮ የለም ሁሉም ቤት እርግጠኛ ነኝ ይህን ትምህርት የምታዳምጡ የትኛው ማህበር አባል የሆናችሁ እኔ ቆራቢ ነኝ ጸሚ ነኝ የምትሉ ሰዎች በቤተሰባችሁ አንዱ እንኳን ጨሌውን ያመልከዋል የሌለበት የለም ኢትዮጵያ ውስጥ ክርስቲያንን እንላለን ግን ጨሌ የሌለበት ቤት የለም እንደ ዋይፋይ ማለት ነው በቃ እንደ ራዳር ተቆጣጥሮናል ቡና እየተፈላ የማይከደምበት ቤት የለም ኖርማ ቡናውን አፍልታች መጠጣት ትችሉ ነበር ግን ከባዕድ አምልኮ ጋር መተፋቅር ያላሰራ ለትምህርቱ አብሾ ያላስደረገ አገልጋይ እስቲ እንዶ ከስንታ እንድፈልጉ እስቲ ሁሉም ቦታ እኮ ነው የትኛውን ቦታ ብትሄዱ መናፍስትን የማይማፀን ሰው የለም ለምሳል ከላይ ሲታይ ግን ክር ያሰር ይመስላል ወይም መስኪድ ሄዶ የሚሰግድ ይመስላል ሁሉም በየሃይማኖቱ ግን የራሱ የሆነ ሰይጣንን የሚጠይቅበት ስንፍናና ጎዶሎነት አለበት ይህ ነው እየተቃውማችሁ ያላችሁት ለምን ተናገራችሁ ስለዚህ ነገር ለምን ታወራላችሁ ትላላችሁ ጉዱን ብትሰሙ ደግሞ እኔ በመጽሐፌ በአጀንዳ የመዘገብኩትን ተዉት በኦዲዮ ሪከርድ ያደረግኩትን ደግሞ ብትሰሙት ኢንተርቪስ ሳደረጋቸው እጅግ እጅግ ከሚገባው በላይ ትደነቃላችሁ ኢትዮጵያ ውስጥ ነው ግን ይሄ ሁሉ ታሪክ ያለው እስክትሉ ድረስ በተግባር በአካል በአይን እስከምታዩት ድረስ ማለት ነው አንድ ቤት ውስጥ ሰባት ጎረምሶች ካሉ ሰባቱም ጎረምሶች ሲያድጉ በድሮ ጊዜ ማለት ነው ሰባቱም ጎረምሶች ሲያድጉ ሁሉም የየራሳቸው አቴ ጨሌ እንዲኖራቸው ነው የሚደረገው ሁሉም በቤቱ እንዲይዘው እናትየዋ መርቃ ተፍታ ትሰጣቸዋለች ሁሉም ይይዛሉ ጨሌውን ግን ክርስቲያኖች ናቸው ታቦት ሲወጣ ያነግሳሉ ታቦት ሲገባ ይሸኛሉ በቃ እና ይገርማቸዋል ደግሞ ሁሉም በያዋሳኙ ኦሮሞ ከአማራው አማራው ከትግሬው ትግሬው ከኦሮሞ ሁሉም መናፈሶቹ ተዳቅለዋል ማለት ይቻላል ትግራይ ሀገር ሙጬ የሚባለው መንፈስ ምን ሊያደረገባ ብላችሁ ታስባላችሁ ምክንያቱም ሙጫየው ማለት ልጅ ማለት ነው ግን እንደ ልጅ የሚያደረገው መንፈስ ትግራይ ሀገር ነው ያለው የትግራይ ሀገሩ መንፈስ ደግሞ ኦሮሚያ ክልል አለ የአማራው ክልል መንፈስ ኦሮሚያ ትግራይ ክልል አለ የጋምቤላውም የደቡቡም የወላይታውም የጉራጌ ክልሉም ሌላ ሀገር አለ ሲባል ሁሉም አንድ ጠንቋይ ቤት ሲመጡ ሁሉም ዛሮች አንድ ቦታ ላይ የሚሰባሰቡትና ይዋረሳሉ እዛው ካልሰልምክ ትሞታለህ ተብሎ ያልሰልም አለ በአሁኑ ሰዓት ትሰልም መስለም አለብሽ ይቺ ካልሰለመች ትሞታለች ተብሎ ሞትን ፈርተው ሃይማኖታቸውን የቀየሩ በጣም ብዙ ሰዎች አሉ ክርስቲያኖች ወደ ወሎ ብትሄዱ የትም ቦታ ብትሄዱ ሃይማኖታቸውን ቀይሮ ትዳር ያዙ ያገቡ ሴቶች ወንዶችም ጭምር ማለት ነው ከመሟመት ስትሰልም ነው ተብሎ ሃይማኖትን በመቀየር የሚገኝ ድህነት ማለት ነው በጣም ይገርማል ዞሮ ዞሮ ከተዋዶ ሃይማኖት ሁላችንም አያስወጣን ተዋዶ ንጽት ተዋዶ ብርቅ ስንዱ የሆነች እናትንች ቤተክርስቲያናችን ማንም ሰው አፉን ከፍቶ ልንቀፋት ቢል እንኳን በነቀፋት በዛው ቅጽበት ውስጥ ህይወቱ አሁን ተፈርዶባቸዋል ከተባሉት ጋር የሚቆጠርበት ሰው ነው የሚሆነው ቅዱስ ጳውሎስ ሲናገር አሁን ተፈርዶባቸዋል እናንተ ግን ለመዳን እድል ተሰጥቷቸዋል ያለው አሁን ተፈርዶባቸዋል ከተባሉት ውስጥ ነው ቤተ ክርስቲያን የተሳደበ ሰው እና ዋጋችንን እየተቀበልን እንደሆነ አስበን እንደ እስራኤላውያን በቅጣታችን የመጣብንን መቅሰፍት እግዚኦ ብለን በነህሚያ አንደበት ሆነን አቤቱ እኛም አባቶቻችንም የቀደሙትን በድለዋሃልና ይቅር በለን እያለ ቤተ መቅደሱን ሰርቷል ንጉሱን አስፈቅዶ ነህሚያ መራፍ አንድን አንብቡት እያለቀሰ አቤቱ ጌታ ሆይ በድለናል አባቶቻችን በድለዋል በዘመናችን ያሉትም ሽማግሌዎች በድለዋል ሁሉም አስቀይመውሃል አንድም ሳይቀሩ አስቀይመውሃል ና እባክህን ይቅር በላቸው ብሎ ነህሚያ በወጣት አንድ በቱ ጸልዋል ሁላችንም በአሁኑ ሰዓት መጸል አለብን አባቶቻችን እንዲቀርቡን ምንም እንኳን በአካል የምናውቃቸው አባ ዘወንጌል አባ አባ እያልን ሞተዋል ብለን ተስፋ ከምንሆን የተሰወሩ አባቶችም እንዳሉ ተስፋ አድርገን በጸሎት የሚያስቧት ኢትዮጵያ ገነት ናት ብለን ካሰብን አባቶች ደግሞ የሚኖሩት በገነት ውስጥ ነው ብለን ማሰብ አለብን ምንም እንኳን ኢትዮጵያ ገነት ናት የሚለውን በአስተሳሰብ ይዘ ነው ብንቀጥልም ገነት ውስጥ ሆነን ግን ኃጢአት እየሰራን ስለሆነ የሀሳብ ገነት ነው ኢትዮጵያ ቻ አሁን ያለንባት ሀገር የሀሳብ ገነት ናት ትክክለኛው አንገነት እስክኖርስ ድረስ አይምራችን ውስጥ ያለችው አንገነት ተስፋ እያደረግን አባቶቻችንን መማፀን አለብን አስታርቁን ለምኑለን ሳሃሉ ብለን እንለምናቸዋለን ማለት ነው እባካችሁን አባቶቻችን ይቅርበሉን አጥፍተናል ግብረ ሰዶን በስተዋል እኛንን ሌዝቢያን በስተዋል እኛንን ዘማዊ በስተዋል እኛንን ሙሰኛ ጉበኛ በስቷል እኛንን አስመሳይ ከንቱ የሆነ እንትን አገልጋይ በስተዋል እኛንን ጥቅመኛ የሆነ አገልጋይ በስተዋል እኛንን ለገንዘብ እያደላ ነው ያለ ነው እኛንን ሌላ ማን አለ ታዲያ ሳርቅ ጠሉ አይደለም? ወይም በግና ፍየሉ ወይም ውሻውና ድምቶ አደለም እነሱ እንኳን አርፎ እንዳይኖሩ በእነሱ እንኳን ድግምት እየተደገመባቸው ነው እንዳይኖሩ በእንስሳነታቸው እንኳን ተፈጥረው እንኳን እንዳይሞቱ በእነሱ ስጋ እንኳን ድግምት እየተደገመ ከነ ህይወታቸው እየተቀበሩ በየቤቱ ስንት ጉድ አለ ስንት ጉድ ይህንን በአደባባይ ማውገዝ የሚገባንን ስንት የሚወገዝ ነገር እያለ ቤተክርስቲያን ስደት ላይ መሆኗን ዛሬ ነው የምንናገረውእና ባካችሁን የትኛው ማህበር ላይ ያላችሁ ሰዎች ሁልጊዜ ጊዜ ፈተና ላይ መሆናችንን አስባችሁ የትኛውም ማህበር ጽንፈኛ ሳትሆኑ ቤተክርስቲያንን ብቻ የምንደግፍበት የአባቶቻችንን መንገድ ተከትለን የምንጸርቅበትን መንገድ እንፈልግ ለመጽደቅ እንሩጥ በቃ አሁን ብንኖርም ባንኖርም የሚያጓጓ ነገር የለም በእርግጥ ቴሌቪዥኑ ብዙ ነገር ሊያሳይ ይችላል ሞባይሉ ብዙ ነገር ሊያሳይ ይችላል ግን ሰው አለምን በሙሉ አትርፎ ነፍሱም ቢያጎደል ምን ይጠቅመዋል ነው የሚለው እንብላ አንተ ተአንል እንጾም እንጸልይ ይከዛ በኋላ ስጋውም መንፈሳዊን ፍላጎቶቻችንን በተግባሩና ማን ባግባቡና በስራቱ ከፈጸም ነው ማንም አይጠይቀንም እኮ እግዚአብሔር በስራቱ ሁሉ ነገር ይቀበለናል። እንዴ ሰላም የነበረ ካህንና ሰላም የነበረ ዲያቆን ወይም ሰላም የነበረ አገልጋይ ልክ ስለ ብሄር ሲነሳና ቢሄሩ ሲሰደብ ወዲያውኑ ጽንፈኛ ይሆናል ግልብጥ ይላል ደና የነበረ ጎረቤታችሁ ጨዋ የነበረ ሰው በብሄር ጸብ ሲነሳ ወይ የተጨቆነውን ብሄር ይጨቁናል ወይ ከፍ ከፍ ያለውን ብሄር ደግፎ እሱ ራሱ የዛ ብሄር አባል ነኝ ይላል ሽምጥጥ አድርጎ ሚክድም አለ በወንዝ በጎሳ እኮ ነው በቃ በወንዝ በጎሳ ፖለቲካ ስላራገበ ይህ እኮ አንድ ፓርቲ እኮ ያራገበው ወሬ እኮ ነው ገዢ ፓርቲ ለዚያው ጨቋኙ ፓርቲ ገዢ ይሁን ያኛውም ጫካ ውስጥ ያለውም ይሁን ሁሉም ለእኛ አንድ ነው ምንም ለውጥ የለውም ምክንያቱም አንድ የሆንብን ለምንድን ነው እየሞተን ስለሆነ ማለት ነው ያኛውም ገዳይ ነው ይሄኛውም ሲገደሉ እያየ ዝም እያለ ነው ምንም የሚያስበው ስለ ወንበር ስለ ስልጣን ብቻ ነው ያለው እግዚአብሔር ልቦና ለሁላችንም አንድም ቦታ ላይ እንኳን አንድ ቦታ ስለ ነፍሱ የሚያስብ ሰው የለም ስልጣን ላይ ካሉትም ጭምር ማለት ነው ጫካ የገባውም አሁንም መሳሪያ እንደጨበጠ ነው ያለው አሁንም የሚገድል መርዝ በእጁ ጨብጧል ከእባቡ በምን ተለየ እባብ ጫካ ውስጥም ሆነ ቤት ውስጥም አመጣችሁት ከአፍ ውስጥ መርዝ ማመንጨቱን አያቆምም እንዲያውም እዚህ ያለው ይሻላል አንዳንድ ጊዜ ስታስቡት ከህዝብ ጋር ስለሆነ ህዝብ ሊያወርደው ይችላል ያኛውን ግን ማን ያወርደው ሁልጊዜ ጊዜ አፈሙዝ መያዝ ሁልጊዜ ጊዜ በጥይት ድምፅ መደንቆር እንደው እግዚኦ ማርነክሰስ የሚባለውን ድምፅ እንኳን አይሰማም ሁሉም አፈሙዝ ይዞ መሮጥ በጣም ይገርማል እና መንፈሳዊ ናቸው ብለን የምንጠብቃቸው ሰዎች ራሳቸው መሳሪያ ገዝተው ስናያቸው በጣም ያስደነግጣል መንፈሳዊነት ምን እንደሆነ ራሱ ያጋባል ለየትኛው እድሜ ለየትኛው ጊዜ ምን ለማምጣት ሽ በመጀመሪያ በህይወት ለመቆየት መሳሪያ ይዞ እሳቸው እንደዚህ ያዙ እንዲህ አይነት መሳሪያ ይዞ ተብሎ እስኪገመቱ ድረስ ማድረግ ምን ማለት ነው ማንን ለማገልገል ነው መሳሪያ ይዞ መስቀል ይዞ መኖር በጣም አደገኛ ነገር ነው ቤተሰቦቼ ይሄ በጣም ያሳቅቃል ያሳቅቃል ያሳቅላል ይሰቀጥጣል እውነቴን ነው አንድ መንፈሳዊ ነው ተብሎ የሚታሰብን ሰው በምእመን ደረጃ ምኮ ነው በምእመን ደረጃ ቤተክርስቲያን የሚያስቀድስ የሚቀድስም ሊሆን ይችላል የሚሳለም የተለያየ አይነት የተለያየ አይነት መንፈሳዊ አገልግሎት ላይ ያሉ ሰው ወንድሞችና እህቶች አገልግሎት እንኳ ባይሆኑ መንፈሳዊ ሰው ዝም ብሎ ቤቱ የሚጸልይ ሰው መሳሪያ ይዞ ሲታይ በጣም ያስደነግጣል እንዴ በምን ለመዳን በጥይቱ ቆይ መሳሪያ የሚያዘው ለመዳን ነው ወይስ ለመግደል ነው ለመዳን ከሆነ መሮጥ ወይም መደበቅ ነው እንጂ ከተያዝን ተያዝን ነው መሳሪያ እጃችን ላይ ግን ሽጉጡ ካለ ቆ በእጃችን ሰው ሞተ ማለት ነው ሌላ ምንም ነገር የለም በቃ በእጃችን ሰው ገደልን ማለት ነው እና የምንሰማውን የምናየው ነገር በሆኑ ያስደነግጣል ያስፈራል ግንባራችን አንድ ጥይት ይበቀዋል ይህን ያክል ለክርስቲያን ብዙ ቢላ መሳል ወይም ገጀራ መሳል አያስፈልግም ለክርስቲያን አንድ ነገር በቂ ነው ታሰር ስትሉት እጁን ይሰጣል ተፈታ ስትሉት ይፈታል ጎንበስ በልስቱት ጎንበስ ይላል ስትገርፉት ይገረፍላቸዋል። አንድም ቀን ተቃውሞ ያቅም ትፈለጋለህ ስትሉት ከቤት እሺ እኔ ያው በቃ ችግር የለውም በቃ መጣው ማየ ብሎ ወደ ታስሮ ነው የሚመጣው ሌላ ሃይማኖት ላይ ያለውን ደግሞ ይሁት ትፈልጋለ ቢባል ምንድ ነው የሚለው ወደ ኋላ ተንደርድሮ ሄዶ ወይ ገጀራውን ወይ ሽጉጡን ወይ ነገር አንስቶን የሚጣለው ለምን ክርስትና ሃይማኖት ያስተማረችን ምንድን ነው ሲባል ለሚገዟችሁ ታዘዙ ነው የሚለው ላለው መንግስት ላለው ንጉስ ላለው ገዢ ተገዙ ነው የሚለው ግን ከልክና ከመጠን ሲያልፍ ግን ራሳችሁን አሽሹ የቻላችሁትን ያክል ተደበቁ ንስሐ ሳትገቡ እንዳትሞቱ ራሳችሁን አዘጋጁ ገፍቶ ሲመጣ ግን አንገታችሁን ለቢላ ግንበራችሁን ደረታችሁን ለጥይት መስጠት ነው ስለ ሃይማኖታችሁ ስትሉ መስክራችሁን መሞት እኔ ክርስቲያን ነኝ ክርስቶስን መስክሬ እሞት አለሁ ብላችሁ መስክራችሁ መሞት ነው ይሄን ይመስላል የዛሬው መልእክትና ገጠመኝ የመጨረሻ ክፍል ነው በአንድ ዝማሪ እንለያያለን ስለነበረን ሰዓት ሁሉ የአምለካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወለውላዊቱ ድንግል ወለ ክቡር ለዘላለሙ አሜን መንገዲ ጠብቅህ ዘንድ ጋጀሁትም ስፍራ ያገባህ ዘንድ ንሆ እኔ መላእክን በፊትህ እሰዳለሁ በፊቱ ተጠንቀቁ ቃሉን ማድምጡ ስሜም በርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመረሩት ኦሪ ዘጸሐት 23 20 ዝንያል ሥጋ መረን ሳልፍራም ስላለልኝ ኢየሱስ ዘላለም መላኩን ልኮ እያስተበቀኝ ይመራኛን ወዳ አዘጋጀልኝ መዳኩንልኮ እያስጠበክኝ የመራኛ ወዳ አዘጋጀለኝ እአዘጋ መረንሳፍራ ስላአንልኝ ኢየሱስ እያስ ነገር ስለማይሳነው ነፍሴ ላይ ሲያከናውልልኝ ዝምብዬ ማየት ነው እኛ ሰጋ መረን ስታና ሁሌ እያአነሳሳኝ በጌታዬ እየተደገፉኝ ሰማያዊት ኢየሩሳሌም እወርሳትለሁኝ ኛያር ሰጋ መረኔሳልፈራም ስዳለልኝ ኢየሱስ ዘጋለም

ተሳስቶ ላስጀመረም አስጀምሮ ላስጨረሰም ለዱር እግዚአብሔር ክብር ምስጋና ይድረሰው አሜን